سلام تملكاتو تشاتن اندي فناتو زاري عند ووتا تغني تشالو يتغنيو بس ووتا مندنو دمو كالاتون ودا والا ماسقانياتيونا كن يزاريو انغداي بفيت بموزيكاو يتلا يو سراو سيسرا ناقو نبر اون كن مايكون طالارغو ودا ليلا فيل غبطوال مندنو ما نو يميلون دمو يماسقانياتيونا قويتاتون كنيا غاراتكو تامي ويلكم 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 كان دنا كان سلام اندينا كل سلام الله الله ويلكم تو دي اف انيم كان دنا قياتي بيالا الله بيتاچو بتاعي امبا ثانك يو سو ماتش يا ስፋቱን እየታየሽው በጣም ቆንጆ ነው ዲዛይኑስ እየታየሽው ዲዛይኑ ሁሉ ነገሩ በጣም አሪፍ ነው ጧት ማታ ክልብ ሳንተኛ ራሳችን አፈር እየቆፈረን አሽዋያ ወካ ዲዛይን ሸከምኩኝ የሰራሁት ቤት ነው ኢንተርየሩም ኤቭሪቲንግ እኔ ነኝ የሰራሁት በጣም ደስ ይላል ግን እኔ የምፈልገው ቤቴ እንዲሆን ብዬ የምፈልገው ነገር ስለሆነ በቃ እኔ በመፈልገው መንገር ነው የሰራሁት እንጂ بالك معايا منعمل هوني عارف فهم ييت افاك يتلايو كلابوش لايف عليكو يتلايو موسيقى بوتاش لايف عليكو قلنا تتشي هلا ييت افتان ياو انجدي ييني مسالة تلك بروجكت لمسرات يتروعك سلا نبدأ كإنترتيمنت ياو اكشلي هيم انترتيمنت كإنترتيمنت وطعا بيجي كزفان كامنامن وطعا بيجي اهون ودى دانس فيتنس ويم ودى هيلزي لايف ستايل لما جبات موكر ياللهون وتشيز ياو سبورت مسرات اندازي مدمو يسوتشن تينا متابك امغاغب لاي مسرات ايفريثينغ اندازي نغيروش تنش فوكس يفلغال بزال اندنا دمو ايهن مياكل تلك بروجكت مالت ب ايست افريكا اندازي هاينت غزوف جيم يلم جبتشال عارف سو ايهنن بروجكت لمسرات جديتا فوكس يفلغ نبرنا ሙዚቃው ምናምን ከስም ይደርሳል ይሄ በማሰብ እዚ ላይ ብቻ ተፈጽሞ ይሰራው ነው ግን ደሞ ተለያየ ተወዳጅ የሆኑ ሙዚቃዎችን አድርሰናል አይደል እስኪ ትንሽ ወደ ኋላ መለስ አድርገን ምን ምን ነበር ይሰራቸው ሶጂና የመጀመሪያ ስራዬ ነው በጣም ብዙ ሰው ያውቀኝ በዛ ነው ምክንያቱም በዛ ሰዓት እኔ በሰራሁበት ሰዓት you know ያው ዳንስም ስለምሰራ ስለነበረ ዳንሰኛም ነበር እና አፍሮቢት ስልተመት ነው ትንሽ ወጣ ይላል አቀራረጹ ምናምን እና ቶሎ ትሬንድ ሆኖልኝ ሰዎች ጋር ደርሼ ነበር ቶጂ ናይና ለመጀመሪያ ስራዬ በጣም አሪፍ ነበር ከሷ ማደሩ እሸነፍ ነው ለፍቅሯ ለላሰ ማዳውራ ቶጂና ከኔሌላ ቶጂና ከኔሌላ ሁለተኛ ስራዬ ደግሞ ሽዶ ላይክ ይላል ከቡልቡል ጋር የሰራሁት ዩጋንዳ ነበር የሰራሁት ሽዶ ላይክ ይላል በጣም ፋንሲ በሆነ ሎኬሽን እንዲሁም ደግሞ በጣም ታዋቂ በሆነ ካምፓኒ የፕሮዳክሽን ካምፓኒ እንዲሁም ደግሞ በሬድዋን ካሜራ በዛሳት ሬድዋን ካሜራ በጣም የጊዜው በጣም እንትን ነበር ትልልቅ ኢስት አፍሪካ ወይም ደግሞ አፍሪካ ዘፋኞች የሚሰሩበት ካሜራ አይነት ነው በሱ ነበር የተቀረጸው ውጤታማ ነበር አዎ በጣም ከዛ በኋላ ደግሞ ዘናን አርጋትን ደግሞ እንዲሁም እሱንም ደግሞ ዩጋንዳ ሄጂ ነው እና ዳይመንድ ፕላቲነም በሚ ቀረጹበት ፕሮዳክሽን የሰራሁት ማለት ነው ያው ብዙ ጊዜ ስሞክር እስከ ጥግ ድረስ ነው መሞከር የምፈልገው ይሄ ሊሚት ማድረግ አልፈልግም ኢትዮጵያ ውስጥ ብቻ እንድቀር አልፈልግም እና ያው ኮንሰንትሬት አድርጌ ነው የምሰራው እንደውም የምሰው ጥያቄ ነው እነዚህ ንድሎች እንዴት አገኘው የሚሉ ጥያቄዎችም ይነሳሉ አይደል እጥራለሁ እጥራለሁ አሁንም ቢሆን ነው የምልሽ አሁንም ቢሆን ጂሚም ቢሆን በቃ በአፍሪካ ወደረ የሌለው ጂም እንዲሆን እፈልጋለሁ ያስፋፋውት ነው ምናምን ነገር እንዲሆን እፈልጋለሁ በጣም እየጣርኩ ነው በጣም ጠንካራ ሰራተኛ ነኝ በጣም አንዳንዴ ስለራስ አይወራም አንዴ ግን ስለራስ ይበደን በነማውራ ምክንያቱም እለፋለሁ ደክማለሁ አንዳንዴ 48 ሰዓት ማልተኛበት ሰዓት አለ ምናምን ና ኮንፊደንስም ሰጥቶኛል ስራዬ በደንብ እንሰራ ስትሬንግዝም ሰጥቶኛል ሜንታሊ ፊዚካሊ ኤንድ ፋይናንሻሊ ጠንካራ አድርጎኛልና ያ ዛትስ ዋይ ያ
መጣና አሁን አዲስ የከፈትኩ ይሄ ዳንስ ፊትነስ ውስጥ ነው የምንገኘው። ሙዚቃና የዳንስ ፊትነስ ተያያዥነት አለው ብዬ አስባለሁ። ያላቸው ግንኙነት ምንድን ነው ብለህ ታስባለህ? ዳንስ ፊትነስ በሙዚቃ የሚሰራ ነው። ኢንጆይ ኢንተርቴን እያደረግሽ የምትሰሪው ነገር ነው እና በጣም ብዙ ሰዎች ያ ሙዚቃ ሜዲሰን ነው፣ ገባሽ? መድኃኒት ነው ከስትረስ ራስሽን እንድትንከባከቢ ማለት ከስትረስ ራስሽን ነፃ እንድታደርጊ ሳፖርት ያደርግሻል። እንዲሁም ደግሞ በውስጥሽ ያሉ የማትፈልጊያቸው ሚሞሪ እንድትረሺ ያደርግሻል። ጥሩ ጥሩ ትዝታዎች እንድታስታውሽ ያደርግሻል። ያው ባድ ሚሞሪም ይኖራል፣ ግን አብዛኛው ነገሮች እኛ የምንሰራባቸው ነገሮች እንደዛ ናቸው እና የሀገራችንን ባህል፣ እስክስታዎች፣ ውዝዋዜዎች እንድታቂ ያደርግሻል። እና ሙዚቃና ዳንስ ፊትነስ ሙዚቃ ከሌለ ዳንስ ፊትነስ የለም። ገባሻል? ሙዚቃ ነው ዳንስ ፊትነስን ራን የሚያደርገው እና በዛ በመመሰጥ ነው ስራውን የምንሰራው። ያው ፊትነሱ ራሱን የቻለ ሳይንሳዊ ፎርሙላ አለው። ፎርሙላን ፎሎ ብናደርግም ግን ከሙዚቃ ስሜት ሳንወጣ ነው የምንሰራው እና ሙዚቃ ሜዲሰን ነው። ስለዚህ ከሙዚቃ አልወጣም። ለዳንስ ፊትነሱ ደግሞ የጀርባ አጥንት ሳይሆን ቦን ነው፣ ዋናው ቦኑ ሙዚቃ ነው። ሙዚቃ ከሌለ ኢቨን በባዶ ራሱ ለመስራት ያስቸግረናል፣ አንችልም። ስለዚህ በጣም ተያያዥነት አላቸው። አሁን ሙዚቃ ላይ ነው ማለት ነው ቆይታ ያደረከው? ስቲል አዎ፣ ስቲል እዛው ኢንተርቴንመንት ውስጥ ነው ያለሁት ለማለት ነው። ምክንያቱም መጀመሪያ ሙዚቃ ከመጀመሪያ በፊት ዳንሰኛ ነበርኩኝ። ከዛ በኋላ ያው ሙዚቃው አትራክት አደረገኝ። ስፔሻሊ አፍሮቢት ሙዚቃ በጣም ሞድ ስለነበረ ወደዛ አትራክት ተደረግኩኝ። ከዛ በደንብ ለመስራት ሞከርኩኝ። ከዛ ደግሞ ያው ያለንበት ሁኔታ ሳምታይምስ የፖለቲካ ፕሮብለም እንግዲህ ከሶስት ዓመት ወደዚህ ያሉት የሀገራችን ሁኔታዎች አስቸጋሪ ናቸው። በሰሜኑ በኩል ብት እንደዚሁም ደግሞ ወደ አማራ ክልል ምናምን ወደ ትግራይ ምናምን ስት እንዲሁም ደግሞ ወደ ወለጋ ምናምን የምትሰሚያቸው ነገሮች አሉ እና ሀገራችን በዚህ ውስጥ ሆኖ እንደዚህ አይነት ነገር ለመስራት ትንሽ ያስቸግራል። ገባሽ አይደል? ግን በቃ ያው ባለው ነገር ቢያንስ የሀገሬን ሕዝብ ጤናውን ማስጠበቅ እችላለሁ፣ ስፖርት እያሰራው ህይወታቸውን መቀየር እችላለሁ ብዬ አስቤ ነው ይህንን ፎከስ አድርጌ የሰራሁበት ያለሁት። በሺ የሚቆጠሩ ሰዎች ተቀይረውበታል። እጅግ በጣም ብዙ ሰዎች ፋትሉዝ አድርገዋል ምናምን እና አም ሶ ሀፒ። በጣም ፕራውድ ነው የማደርገው፣ በጣም ነው የምኮራው በራሴ ይህንን የሚያክል ትልቅ ፕሮጀክት ሰርቼ ለዚህ በመብቃቴ። ኢትስ ቻሌንጅ በጣም ከባዶ ተነስቶ እዚህ እንደዚህ አይነት ካምፓኒ ባለቤት መሆን ትንሽ ያስቸግራል፣ ግን ደግሞ ልፋት ይጠይቃል እና ኢንተርቴንመንቱ ሙዚቃው ማግዞኛል። ያው ታዋቂ ስለነበርኩኝ በሙዚቃው ያን ያህል ብዙ ሰዎች ሊያውቁኝ ይችላሉ፣ ግን አብዛኛው ሰው የዩቲዩብ ሙዚቃ የሚከታተል ሰው ስፔሻሊ አፍሮቢትን የሚያደንቅ ሰው ያውቀኛል። ሶ ከዛ ነው ወደዚህ የመጣሁት። ያ በደንብ ነው ቡስት ያደረገልኝ። በተለይ ደግሞ ሙዚቃ ላይ ሆነ ስንሰማ እየሰራ ላይ መስለን ይችላል አይደል? ቀለል እያለን እየተወዛወዝን ስለምንሰራ እጅግ በጣም እሱ ነው ትልቁ ቤኔፊት። በቃ ሳታስቢው በአጭር ጊዜ ውስጥ እንትን እንድትይ ያደርግሻል፣ ብዙ ወርክአውት እንድትሰሪ ያደርግሻል። ከዛም አልፎ እንደገና ደግሞ እንትንም አለው ይሄ ከድካም ስሜት ወጥተሽ ስትሮንግ የሆነ በቃ ሞቲቬት የሚያደርግ ነገር አለው ራሱን የቻለ። ጎጃም እንውሰድ። ጎጃምኛ ስለ ሀገር ስለ ምናምን እየተዘፈነ ምናምን ነገር ስትሰሪ ራሱን የቻለ ወኔ ይሰጥሻል እና ዊች ኢዝ ቬሪ ናይስ። በጣም አሪፍ ነው። ያው ካለ ሙዚቃ ዳንስ ፊትነስ የበስ ምን ይመስላል? ምን ሰው እየተመለከትኩኝ ነው አይደለ? እንዴት ነው ሰዎች ስፖርት ቤት መጥቶ ራሳቸውን የመጠበቅ ልምዳቸው በጣም እየጨመረ ነው? አሁን ተቀይሯል፣ አስተሳሰቡ በጣም ተቀይሯል። እርሜ ለሙዚቃ ተቀይሯል። ሶ እኛ ጋር አሁን እንግዲህ ላስት ታይም ከኮንሰርታችን አይተሽዋል፣ ግራንድ ኦፕኒንግ ኮንሰርት አይተሽዋል። እንግዲህ የዛኔ ከዛ በፊት 700 ምናምን ክላይንት ነበረን። አሁን ኦልሞስት ወደ 1000 ይጠጋን ነው። ብዙ ነው። በኋላ ላይ ስፖርት ስንገባ ደግሞ ያለውን ቫይብ ምን እንደሚመስል ምናምን ታየዋለሽ። አሁን ሁሉም ሰው እንደምታየው መስል እየሰራ ነው። እዛ ጋር ብታያቸው እዚህ ጋር ብታየው ሁሉም ሰው እየተንቀሳቀሰ ነው። መስል እየሰራ ነው። መስል ፓምፒንግ መስል ስትሪንግዝ እየሰራ ነው። ወደ ኋላ አካባቢ ደግሞ በሙዚቃ ደግሞ ካርዲዮ እንሰራለን ማለት ነው። ደስ ይለኛል በጣም። ያው እንግዲህ እንደምታውቂው ብዙ ክላይንት ነው ያለን ቅድም እንደነገርኩሽ እና አብዛኛው ሰው ደግሞ ሰፊ የሆነ የመቀየሪያ ክፍል ያስፈልጋቸዋል። መጀመሪያ እስኪ ከመቀየሪያ ክፍል እንሂድና ሌሎቹን ጂሞቹን ወደ ስትሪንግዝ ማሽኖቹ እንመጣለን። ደስ ይለኛል። ሌትስ ጎ። እዚህ ጋር ሪሴፕሽናችን ነው።
እዚህ ጋር የEDF ብራንድ ልብሶች የሚሸጥበት ቦታ ነው። እዚህ ጋር EDF ቲሸርቶች አሉ። ኦኬ ፋይን። ሳይዝሽ ከሆነ አንድ ቲሸርት አሰ ጊፍት ሰጥሻለሁ። በኋላ ላይ ልብሶች መስሪበት። እሺ እሺ። የኛ EDF ብራንድ ነው። ቲሸርቱን ካለሩን ከፈለሽ መምረጥ ትችያለሽ። ያስ ካለሩን ትመርጫለሽ። ያው ብዙ ክላይንቶቻችን በጣም ኳሊቲ የሆነ ቲሸርት ነው በእኛ ብራንድ ላይ የሚሰራው። ከውጭ ቃዎችን ከውጭ ያስመጣን ነው ምን ሰራው ማለት ነው። ሶ ከዛ ስፖርት ከሰሩ በኋላ ወይም ስፖርት ከመስራታቸው በፊት እኛ ጋር ምን አለ መሰለሽ የጁስ ባር አለን አይን ኮፊ ባር። ኮፊ ባራችን ይሄን ይመስላል። ሰዎች ስፖርት ከሰሩ በኋላ በቂ የሆነ ጤናቸውን ጠብቀው የሚጠቀሙበት ሚኒ ብትሆንም በጣም ብዙ ሰዎችን እንትን እንታስተናግድ እና ጎበዝ ጎበዝ ሼፎች ያሉበት ምርጥ ጁስ ባር አለን። እንደምታዩ እስኪ ሌትስ ትራይ ዲስ ኢዝ እንትን ነው ይሄኛው አይ ቲንክ ዲቶክስ ነው። እስኪ እንሞክረው። ቺርስ ቺርስ። ዋው ይሄ ስኳር የለውም ምን የለውም ራሱ ጁሱን ብቻ ነው አላቸው የሚቀመሙበት which is natural ነገር ነው ምንም ፍሌቨር ምናምን አንጠቀም። ይሄ አናናስ ነው ዲቶክስ ተደርጎ ሎሚ ካልጠየቁት አላውቀውም። ይሄኛው ደግሞ ጨርሽና ሶ ይሄኛው ደግሞ አይ ቲንክ ሀባብና ካሮት ጂንጀር ምናምን ምናምን መሰለኝ። በጣም ይጣፍጣል ቆንጆ ነው። ያው እንደ ፍላጎታቸው ነው የሚመርጡት አይደለ? ያስ አለ። ባይ ዘ ዌይ ዛሬ ስላለ እንትን ገና ነው ሰዓት ገና ስለሆነ ይሄ ለቀን ብቻ ነው ከላንች በኋላ የሚጠጣ ነው። ለማታ ደግሞ ይደረደራል በጣም ብዙ የሚደረደረው እና የናና አለ ምናምን አለ በጣም ብዙ አይነት ዲቶክሶች አሉ። እነዛን በፈለጉት ፍሌቨር እንትን እያደረጉ ይጠጣሉ which is ዲቶክስ ሰውነታቸውን ዲቶክስ እንዲያደርግላቸው ማለት ነው። ባለሙያዎች አሉ ኒትሪሽን ምናምን የሚሰሩ ባለሙያዎች አሉ። እነሱ ናቸው ይሄን ሁሉ ነገር የሚሰሩት። ሚኒም ብትሆን ግን በጣም ብዙ ሰዎች የምታስጠቅም ምርጥ እንትን ነች። አዎ ደስ ይላል። ባር ነች ያው ከስፖርት ጋር የተያያዘ ስለሆነ ያ ከመግባታቸው በፊት ባዶ ሆዳቸው እንዳይሆኑ ጁስ ባር ተዘጋጅቶላቸዋል። ከዛ በኋላ ደግሞ አፍተር ወርክአውት ደግሞ ያው መስላቸውን ሪከቨር ለማድረግ ፕሮቲን ሪች የሆኑ ምግቦች መጠቀም አለባቸው። እኛ የምናዘጋጃቸው አሉ። ፕሪ ወርክአውት ደግሞ ካርቦሃይድሬት የሆኑ ምግቦች እናዘጋጃለን። አሁን ትሬኒንግ ጀምረናል ኦልሬዲ። አሁን እነዚህ መስል የሚሰሩ ናቸው። እዩዋቸው ወደዛ ጋር እና እነዚህ አብረሻቸው ስትረች ለማድረግ ሞክሪ። የስትረችንግ ብቻ ባለሙያ አለ። ስትረችንግ የሚያሰራ ፕሮፌሽናል ማስተር ያደረገ ባለሙያ አለ። እያንዳንዱ መስላቸውን እንጌጅ እንዲያደርግ ተደርጎ ስትረችንግ የሚያሰራ ባለሙያ አለ። ከዛ ስትረችንግ ካሰራ በኋላ ደግሞ ትሬነሮች አሉ። ትሬነሮች ደግሞ የራሳቸውን ስራ ይወጣሉ ማለት ነው፣ ለመስል ጌም። ከዛ ደግሞ ወደ ካርዲዮ ደግሞ ይሄዳሉ። ለማውራት ሞክረናል አይደለ? ከሙዚቃ ጀምሮ እስከ ዳንስ ፊትነስ ያለው ወደ በኋላ ደግሞ እንቅስቃሴ እያደረግን ለተመልካቾች በደንብ እናደርጋለን። ይስ እናደርጋለን። በቃ ተመልካቾቻችን እንግዲህ ጠብቁን።
እግሪ ይሄን መሳለን ኢዲኤፎች ይሄ ነው በቃ ቫይብ ነው ደስታ ነው ዴዝ ነው ሃስል ሁሉም በኢነርጂ ነው የሚሰራው በሞራል ነው የሚሰራው ምናምን ያ ዳትስ ዋይ ለዛ ተመራጭ ይሆን ነው ተመልካቾችንም ሲመለከቱ በሞራል እንደማት ምንም ጥርጥር የለም ሶ ጋይስ አድራሻችን ቦሌ ብራስ ከዩዳቪሲኒያ ገባ ብሎ ነው ኬኬር ሆምስ ሁለተኛ ፍሎር ላይ ነው የምንገኘው እንግዲህ ከፈለጉ ደግሞ ሶሻል ሚዲያ ላይ ቶሚ ፕላስ TOMY ፕላስ ብለው ሰርች ካደረጉኝ የትኛውም ፌስቡክ ላይ የትኛውም ገጽ ላይ ያገኛል ሁሌ ከሰኞ እስከ እሁድ አላችሁ አለን እሁድ ብቻ ዝግ ነው እሁድ ዝግ ነው ሌላውን ቀን አለን ያስ እንወዳችኋለን ሀገሬ ቲቪዎች ተመልካቾቻችን ስለተጋበዛችሁን ከልብ እናመሰግናለን በሌላ ፕሮግራም እንገናኛለን ቴንክ ዩ እንወዳችኋለን በጣም መልካም ቀን መልካም ቀን መልካም ተመልካቾቻችን ስትከታተሉት የነበረው ፕሮግራማችን ይህንን ይመስል ነበር ከቀሪ የዘና ሀገሬ ፕሮግራሞች ጋር መልካም ጊዜ ሆንላችሁ I got the girl alone in the night. It's hard to make it through.